እሺ ተመልካቾቼ ዛሬ ይዤላችሁ የመጣሁት ባለፈው ሳምንት ክፍል አንዱን ያያችሁት ከፌቪ ጋር የነበረንን ቆይታ ነው። አሁን ክፍል ሁለቱን ይዤ መጥቻለሁ። ባለፈው ሳምንት በጣም ብዙ ደስ የሚሉ የህይወት ምስክሮች ስለ ስራዎቹ አውርተናል። አሁን ደግሞ ቀጣዩን ክፍል ይዤላችሁ መጥቻለሁ። አብራችሁን ቆዩ። ያው እንደዚህ የቢሮም ስራ አለ፣ ይሄኛውም አለ። ይሄ ማለት ይሄ ዋና ስራሽም አለ፣ ቤት ውስጥ ልጆች አሉ፣ ሚስት መሆን በራሱ አለ። እንዴት ነው የምታስጌጁ አብረሽ? እግዚአብሔር እየረዳኝ ነው ነው የምለው። መጀመሪያ እንደ ሰው ስናስበው ሊከብድ ይችላል። ባለቤቴ ደግሞ አገልጋይ ነው፣ ስራ አይሰራም። እሱም ደግሞ አንድ ሌላ ተግዳሮት ነው። ከዛ ውጭ ግን ያው ወንድሞቼ በጣም ነው የሚያግዙኝ ስራ ላይ። ታላላቆቼም ቢሆኑ በቃ እንደ ልጅ ሮጦ ሄደው ወጥተው ገብተው ነው የሚሰሩት ስራውን። ሞርስ እነሱ ናቸው። እኔ ወጥቼ ምናምን ዲኮሩ ነው የምታዩትን አሁን ያያችሁትን ሁሉ እነሱ ናቸው የሚሰሩት በአጠቃላይ፣ እንጂ እኔ ዲዛይን ማምጣት ከስተመር ማግኘት እሱን ስራ ነው እንጂ መሰላል ላይ ቆሜ አልሰቅልም። እኔ ትንንሾቹን ስራ ካልሆነ በስተቀር ያንን አልሰራም። ሞር እነሱ ናቸው። እናቴም ደግሞ አለች፣ በጣም የምታግዘኝ አለች። እሷ ነች ሞር ይሄን ነገር እንትን የምታደርግልኝ። እኔ ስወጣ ልጆቼን ቴክ ኬር የምታደርገው እሷ ነች። ቤት ውስጥ ያለውንም ነገር የምታግዘኝ እሷ ነች። የወንድሞቼ ሚስቶች አሉ። ያው በቤተሰብ ነው የተከበብኩትን። ቤተሰቦቼ ናቸው በጣም የሚያግዙኝ፣ እነሱ ናቸው። ወጥቼ እንደገባ አሁን ራሱ እዚህ ስመጣ እንኳን ልጄን ቴክ ኬር የምታደርገው እናቴ ናት። የአራት ወር ልጅ የሶስት ወር ልጅ ጥሎ መምጣት ይከብዳል በዚህ ሰዓት። ግን በቃ ያው የምሰራው የእግዚአብሔርን ስራ እንደሆነ ስለማስብ እነሱም ደግሞ ይህንን ነገር ስለተቀበሉልኝ ባለቤቴም ደግሞ ስለሚደግፈኝ አትስሪ፣ አትውጪ፣ አትግቢ አይልም። ስራ ካለ እሱም መቶ ወንበር ያለብሳል። ስራ ሲኖር ሰርግም ምንም ሲኖር እሱም ያግዛል። ስለዚህ ከእግዚአብሔር ቀጥሎ በቤተሰቦች እርዳታ ነው ያለሁት። ደስ ይላል በጣም። እስቲ አሁን ደግሞ ወደ መጨረሻው ወረቀት እንሂድ። እሺ፣ ደስ ይላል በጣም። ለወላጅ እናትሽ ደውለሽ ፍቅርሽን አክብሮትሽን ግለጭላቸው። የሚገርም ነው። አሁን እያወራንበት ነበረ። በጣም ደስ የሚል አጋጣሚ ነው። ተጠቀሚ አይደለ? እሺ ስልኬ እዚህ አለ። ደስ ይላል በጣም። እድለኛ ነሽ በጣም። ስፒከር ላይ መሆን አለበት። አዎ ላውድ። የጤና ባለሙያዎች ምክር፣ ያው ይሄን መልእክት ስለሆነ ለሰ ሄሎ አቤት፣ እንዴት ነሽ ማም? እግዚአብሔር ይመስገን ደህና። ያው ኢንተርቪው ላይ ሆኜ ነው የምደውልሽ። እሺ። ሄሎ ሄሎ፣ አውራት። ሄሎ። እሺ ሄሎ። እሺ። አይ ምንም። ሄሎ። በቃ ወድሻለሁ። አይ ምንም አልሆንኩም። ያው ኢንተርቪው እንደሄድኩኝ ታውቂያለሽ እና ለእናትሽ ደውለሽ አይ ምንም አልሆንኩም፣ በቃ ለእናትሽ ደውለሽ ያለሽን ነገር ግለጭልኝ ሲሉ ያው መግለጽ ትንሽ ይከብዳል። በጣም ነው የምወድሽ። ከዚህ በላይ ብዙ መሄድ አልችልም። በቃ እወድሻለሁ፣ አመሰግናለሁ። ያው በዚህ እድሜ እንኳን አንቺ ጋር ሆኜ ዛሬም እንደ ሕፃን ልጅ ነው የምትንከባከብኝ።
በቃ በጣም ነው ሞድሽ። እግዚአብሔር ላንቺ ረጅም እድሜ እንዲሰጥ ጸሎቴ ነው። ያው እኔ ብቻ አይደለሁም የኔን ታሪክ የሚያቅሰው ሁሉ አንቺ ለኔ ምን ማለት እንደሆንሽ ያው ቃሉና ሁሉም ሰው የሚጋራኝ ሐሳብ ነው። አንቺ ምን አይነት ሴት እንደሆንሽ ብዙ ነገር ካንቺ ተምሬያለሁ። የኔ ጥንካሬ ከእናቴ ነው። በጣም ነው ሞድሽ። የቀረውን ቤት ስመጣ ደግሞ ጨርስልሻለሁ። ቻው። ደስ ይላል በጣም። እግዚአብሔር ረጅም ጤና እና እድሜ ይስጥልሽ። አሜን። ደስ ይላል በጣም እውነት። እንዲህም እድል አግኝተሽ ደግሞ እንደዚህ በህይወት እያሉ ማመስገን ትልቅ ነገር ነው። አዎ በጣም ስለ እናቴ መናገር ካለብኝ ምናልባት ያው በጣም ነው የምወዳት። ማለት ያው እሷ ባትኖር እኔ የለውም ብዬ ነው የማስበው። ማለት እንዲህ ሚዲያ ላይ የማይወጡ ብዙ ነገሮች አሉ እሷ ለእኔ ያደረገችልኝ። ግን እኔን የሚያውቁ ሰዎች ሁሉ እናቴን በጣም ነው የሚወዷት፣ በጣም ነው የሚያከብሯት፣ በጣም ነው የሚደነቁባት። በቃ በሷ ለእኔም ለወንድሞቼም ትልቅ አርአያ ናት። ለብዙ እናቶች ምሳሌ የምትሆን እናት ናት። እና ለእኔ ደግሞ የበለጠ በቃ ሀሳቤን ጥዬ የምኖረው እሷ ስላለች ነው። ምንም ነገር አልደብቃትም። ያለውን ነገር ቅድሚያ እሷ የማታውቀው ምንም ነገር የለም። ሁሉ ነገር የሚጀምረው ከእሷ ነው። በጣም ነው ለቤተሰቦቿ ለልጆቿ በጣም ነው የምትጨነቀው። በጣም አንድ ነገር ብንሆን ቀድማ የምትታመመው እሷ ናት። አንድ ነገር እኛ ብንሆን ከኛ የበለጠ ትልቁን ድርሻ የምትይዘው እሷ ናት። እና በጣም የምወዳት እናት ነው ያለችኝ። እንግዲህ እግዚአብሔር ደግሞ ረጅም እድሜ እንዲሰጠኝ ሁልጊዜ ጸሎቴ ነው። አሜን። ደስ ይላል በጣም። ያው ልጅ ሁልጊዜ ለእናቱ ልጅ ነው እና በቃ እናት ደግሞ በህይወታችን ውስጥ ትልቅ ቦታ ያላቸው ናቸው። በምንም በማንም የማይለወጡ ማለት ነው። እና እድለኛ ነሽ በጣም ደስ ይላል። በድጋሚ እግዚአብሔር ረጅም እድሜንና ጤናን እንዲሰጥልሽ ተመኘ። አሜን። ፌቪዬ፣ በዚህ የሚያዩን ሴቶች እህቶቻችን አሉ። ለእነሱ ምን ትመክሪያለሽ? ማስተላለፍ የምትፈልጊው መልእክት ይሄ ከመጠንከር አንቻውን ብዙ ስራ ነው የምትሰሩ በዛ ውስጥ ቆመሽ አሁንም ማለት አላቆምሽም። በጣም ስኬታማ ልጅ ነሽ። ለሚያዩን ሴቶች ምንድን ነው የምትመክሪያቸው? በርቱ ነው የምላቸው። ያው ጥንካሬ መጀመሪያ እግዚአብሔር ነው ለሰው ልጅ የሚሰጠው። ያው መፈለግንም ማድረግንም በእኛ የሚሰራ እሱ እግዚአብሔር ነው የሚለው ቃሉ እና በውስጣቸው ያለውን ነገር ካወቁ በምንም ነገር አለመበገር ነው ጥሩ የሚሆነው። ያው እኔ ከራሴ እንዳልኩሽ እዚህ ሚዲያ ላይ የማናወጣቸው ብዙ ቻሌንጆችን አልፌ ነው የመጣሁት። አሁንም እዚህ ደረስኩ ብዬ አይደለም የምናገረው፣ ገና ብዙ ይቀረኛል። ምንም አልሰራሁም ብዬ ነው የማስበው። ገና ብዙ ግን ልሰራቸው የማቀዳቸው ብዙ ነገሮች አሉ አሁንም ቢሆን። ስለዚህ በህይወታችን ምንም እንደ ሴትም እንደ እናትም እንደ ሚስትም ብዙ ሪስፖንሲቢሊቲ እንዳለው ሰው ብዙ ነገር ሊፈለግብን ይችላል ግን ጥንካሬ ወሳኝነት አለው። ሰዎች በምንም ነገር በቃ ያልፋል ብሎ ያለፈውን ነገር እየጣሉ ወደፊት ለመሄድ መዘርጋት ብቻ ነው እንጂ እዚህ ጋር በሚይዘን ነገር ታንቀን ከቀረን ያንን የወደፊቱን ነገር መያዝ አንችልም። ስለዚህ ዋቴቨር ምንም ይሁን እለፉት ነው የምለው። እኔ ብዙ እንዳሳለፍኩት እኔ ላይ ያለፈው ነገር ቆሜም እንኳን መሄድ ማልችልበት ነገር ነበረ በህይወቴ ያሳለፍኩት ነገር ግን እንደውም ከዛ በኋላ ነው እኔ እየተለወጥኩ የመጣሁት። በምንም አቅጣጫ ከቻሌንጅ በኋላ ነው ህይወቴ እንደውም ቶታል የተቀየረው ያንን ትቼ ስላለፍኩኝ። ስለዚህ ምንም ነገር ቢሆን ያልፋል፣ ማያልፍ ነገር የለም። በቃ ዛሬ ችግር ቢሆን ያልፋል፣ ተግዳሮት ቢሆን ያልፋል፣ አለ ችግር ይሄ ፋይናንሻል ነገር ቢሆን ያልፋል፣ ተቀባይነት ማጣት ቢሆን ያልፋል፣ ሁሉም ነገር ያልፋል። በህይወታችን ላይ የሚመጡትን ነገሮች እያስተናገድን እንዳመመጣጣቸው እያስተናገድን ማለፍ ነው እንጂ በሚያንቁን ነገሮች እዛው ታንቀን መቅረት የለብንም ባይ ነኝ። ተመልካቾችም ያው እንደተረዱ ሻምናለሁኝ። ቻሌንጅ አለ፣ ቻሌንጅ የለም አይባልም። ላይፍ መጽሐፍ ቅዱስ ራሱ ይላል ቻሌንጅ አለ፣ ግን ቻሌንጁን እንዳመጣጣቸው እያለፍን ነገን እያየን
ዛሬ ላይ መስራት አለብን የሚል ነው መልእክት ነው ፌቪ ያስተላለፈችው። ጌታ ኢየሱስ ይባርክሽ። በመጨረሻ በህይወትሽ ትልቅ ቦታ ያላቸው ልታመሰግኛቸው የምትፈልጊ ሰዎች ባልሽን ጨምሮ ባልሽ እንደሚረዳሽ ነግረሽ ወንድሞችሽ ቅድም ያነሳሻቸው ብዙ ሰዎች አሉ በአንቺ ህይወት ውስጥ ስራሽን የሚያግዙሽ በብዙ የሚያበረቱሽ እነሱን ሰዎች ቴንክ ዩ እንድትይ እድል እንሰጥሻለን። በኔ ህይወት ብዙ ሰው ተሳትፎበታል። ከሌ ከሌ ማለት እንግዲህ ሊከብደኝ ይችላል፣ ግን በመጀመሪያ የሰሜን መሰረተ ክርስቶስ አገልጋዮች ፓስተሮች፣ ፓስተር ታደሰ፣ ፓስተር ይድኔ ብዙ ለኔ ብዙ ነገር አድርገውልኛል። እነሱም በጣም ማመስገን እፈልጋለሁ። በቃ በእያንዳንዱ እንቅስቃሴ በአገልግሎቴም ያግዙኛል፣ ፐርሰናል በሆኑ ነገሮችም እየገቡ ብዙ አስተዋጽኦ አላቸው በእኔ ህይወት። እነሱን ማመስገን እፈልጋለሁ። ያው እንዳልኩሽ ምረሳው ሰው ሊኖር ይችላል። ሁሉን ቅር እንዳይለኝ እንዳይሰኙ እንግዲህ ማንን ጠርቼ የምልሽ ያልኩሽ ለዛ ነው። ግን ፓስተሮቼም በጣም እነሱን በጣም ማመስገን እፈልጋለሁ። ያው ባለቤቴ እንዳልሽው ምንም ጥርጥር የለውም፣ እናቴ፣ ወንድሞቼ፣ በጣም ወንድሞቼ እና ወንድሞቼ ሚስቶች፣ እንግዲህ ሚስቶች ስላቸው ያራኳቸው ያህል ነው የሚሰማኝ። እህቶቼ ማለት እችላለሁ። እኔ እህት የለኝም፣ የመጨረሻ ልጅ ነኝ። ወንድሞቼ ትልልቆች ናቸው፣ ግን በቃ እንደ አባት እየመከሩ በሳዝንም እያዘኑ ዛለቅስም እያለቀሱ በስኬቴም እየተደሰቱ እዚህ ያደረሱኝ እነሱ ናቸው። እና በጣም ቤተሰቦቼን በጣም ነው የምወዳቸው። በጣም ለእነሱ ማልሆነው ነገር የለም። በቃ በጣም እንደውም በቃ ባለቤቴ ይለኛል ሁልጊዜ፣ ወንድሞችሽ ጋር መሰባሰብ ትወጃለሽ ይለኛል። በቃ ምንም ላገኝ ወደ እነሱ ነው የምሄደው። ምንም ነገር ሳገኝ ከእነሱ ጋር ሼር ማድረግ ነው ደስ የሚለኝ። እና በጣም እነሱን በጣም ነው የምወዳቸው። ጓደኞቼም አሉ በጣም ከኔ ጋር አብረው ብዙ ነገር ያሳለፉ ጓደኞች አሉ። ጓደኞቼ ኤሊያና ትባላለች አንድ ጓደኛዬ፣ ሌላኛዋ ብሌን ትባላለች፣ እንዲሁም ዳጊ፣ ሶስት ጓደኞች አሉኝ። በጣም ነው የምወዳቸው። ከእነሱ ጋር ደግሞ ብዙ አሳልፍ ያለው እነሱንም ታንኪው ማለት ፈልጋለሁ። አብረውኝ ናቸው በቃ በብዙ ነገር እና በዚህ ሰዓት ደግሞ ከመሰረተ ክርስቶስ በተጨማሪ ደግሞ ሀልዎት አማኑኤል ህብረት እያገለገልኩ ነው የምገኘው። ሁለቱም ጋር ነኝ እኔ እንግዲህ እና በዚህ ደግሞ አብረውኝ የሚያገለግሉ አሉ። የእግዚአብሔር ሰው ነቢይ ዘነበ አለ። እሱንም ደግሞ ቴንኪው ማለት እፈልጋለሁ በብዙ እንዳገለግል እና ያለኝን ነገር እንዳወጣ እድል ሰጥቶኛል እና ከእሱ ጋር እያገለገልኩ አለው። በእሱም ጋር ደግሞ ሌሎቹም ያለት አገልጋዮች አሉ። እነሱንም ደግሞ ታንኪው ማለት እፈልጋለሁ። ነቢይ ዘኔ በጣም የምወደው የእግዚአብሔር ሰው ነው። ከእሱ ከህይወቱ ብዙ ነገር ነው የምማረው፣ ከአገልግሎቱም እንደዛው እና እሱንም በጣም ታንኪው ማለት እፈልጋለሁ። እንዲሁም ደግሞ ባለቤት የሚያገለግልበት ቸርች የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አለ። እሱንም ደግሞ ታንኪው። አዎ እንዳልኩሽ ነው፣ በጣም ብዙ ሰው ነው በህይወቴ ላይ እኔ ቫሊው የምሰጣቸው በጣም ብዙ ሰዎች አሉ በጣም እና እሱንም ታንኪው ማለት እፈልጋለሁ። ለእኔም ብቻ ሳይሆን ለሶልም ለባለቤቴም ከሚያደርግለት ነገር አንጻር ካለውም ለቤታችን ካለው ክብርም አንጻር የሚመክረንም የሚያደርግልንም ነገር በቃ መንፈሳዊነቱም ሁሉን ነገር ስላለ እሱንም ታንኪው ማለት እፈልጋለሁ። እንግዲህ ለጊዜው እነሱን፣ ቀጣይ ስትጠሪኝ ደግሞ ቀጣይ ደግሞ እነሱን አንቺን ነው ማንን ረሳው? በጣም በህይወትሽ ትልቅ ቦታ ያለው ሰው ማንን ረሳው? ብናትሽ ያው ሰው ናቸው። ማን ናቸው? እስቲ ይቀየሙሻል። አዎ እኮ እንዴ ልጆቼማ ምንም ያመሰግኑኛል በዚህ አጋጣሚ ሲያድጉ። እውነት ነው። አዎ አይ ያው ልጆች ናቸው እነሱ። አሁን ላይ ብዙ ስናያቸው ብዙ የሚያጠነክሩን በጣም አይደል? ተስፋ እንዳንቆርጥ የሚያደርጉን፣ ነገን በተስፋ እንድናይ የሚያደርጉን። አዎ እውነት ነው። ዜማ ኢቨንት የመጣው ከዜማ ነው። የሚገርምሽ አሁን ደግሞ ቀጣይ ልሰራቸው ካሰብኳቸው አንዱ እንደዚህ ሾው ማዘጋጀት ነው እና በብዛት እኔ ያው ሶሻል ሚዲያ ላይ ነው ብዛት የምሰራው እና ፌስቡክ ላይ፣ ዩቱብ ላይ እንደዚህ ነገሮች ነው የምሰራው እና እንደውም አሁን የኔን ዩቲዩብ ውዳሴ ነው ሁለተኛ ልጃችን ስሙ ውዳሴ ዩቲዩብ ብዬ እንደዚህ አይነት ሾዎችን በቃ ሳልጠቅሳቸው። አዎ በጣም ነው እኔ ልጆቼን በጣም የምወደው። እንዳልኩሽ መልካቸው ወደ አባታቸው ቢሄድ
ምኞቴ ነው። ባህሪያቸው ደግሞ ወደ እኔ ቢሄድ ምኞቴ ነው። እና የመጀመሪያው ልጃችን ባህሪው ወደ እኔ ይሄዳል፣ መልኩ ወደ አባቱ ይሄዳል። እንግዲህ እግዚአብሔር ደግሞ ያው ምፈልገው ነው የሰጠኝ። እና ወንዶች ልጆች ናቸው። ወንድ ነው ድሮ የምወደው ወንድ ልጅ፣ ሁለቱም ወንዶች ናቸው። እና ያው እነሱንም በጣም ወዳቸዋለሁ። ደስ ይላል። እንግዲህ ተመልካቾቼ ከፌቪ ጋር የነበረን ቆይታ ደስ የሚል እንደነበረ እናንተ ማየታችኋል። ብዙ እንደተማራችሁ እንደታነጻችሁ ተስፋ አድርጋለሁ። አሁን ደግሞ ወደ ኩሽና እንገባና የፌቪን ሙያ የምናይበት ሰዓት ነው። አብራችሁን ቆዩ። ተመልካቾቼ እንግዲህ አሁን እንደምታዩን ኪችን ገብተናል። አሁን ደግሞ የፌቪን ስፔሻል ምግብ ልናይ ነው፣ ሙያዋ ልናይ ነው። ፌቪዬ ምንድነው ዛሬ ይዘሽልን የመጣሽ? ምንድነው የምትሰሪው? ዛሬ ክለብ ሳንዱች ነው ልሰራ ያሰብኩት። ቀለል ያለና ቶሎ ሊደርስልን የሚችል ምግብ ነው። ህጻናትም ሊመገቡት ይችላሉ፣ አዋቂዎችም ሊመገቡት ይችላሉ። እንግዲህ እሱን ላሳይ ነው የመጣሁት። ደስ ይላል። ለምትሰሪው ክለብ ሳንዱች ምን ምንድን ነው የሚያስፈልገው? እስኪ እነዚህ እዚህ ጋር እንደምናየው ሽንኩርት አለ፣ ቃሪያ፣ ቲማቲም፣ ቱና አለን፣ ከቸፕ አለን፣ ቁንዶ በርበሬ፣ ጨው፣ ቃሪያ እና ማዮኒዝ። እዚህ ጋር የተከተፈ ሽንኩርት አለ፣ ዳቦ አለን። ሁሉም ነገር ተዘጋጅቷል። ያው ብዙ ሰው ይህንን በራሱ መንገድ ሊሰራው ይችላል። እኛ ግን ዛሬ በቱና ነው የምንሰራው። እንቁላል አለን። እንግዲህ እሱ እየተቀቀለ እኛ ይህን ስራ እንጀምራለን ማለት ነው። ሙያ ላይ እንዴት ነሽ ፌቪ? ሙያ ላይ ምንም አልልም፣ በጣም ሙያተኛ ነኝ አልልም። ግን ያው ለኛ ያህል አላጣም። ግን ይሄን ያህል ሆቢዬ አይደለም። ምግብ ሰራ ቤት ትሰራለሽ? ምግብ እሰራለሁ። አዎ። አያያዝሽ የባለሙያ ነው? የባለሙያ ነው አይደል? በቃ አንቺ አፕሩቭ ካረግሽኝ። እንዲህ እኔ ከምግብ ይልቅ ቤት ማጽዳት፣ በቃ እቃ ማጠብ ምናምን፣ እንዲህ ከቤት ውስጥ ስራ የሚያስደስተኝ ይሄ ነው እንጂ ምግብ ላይ ብዙ። ባለቤቴም ደግሞ እንደዚህ አይነት ነገር ሳይሆን የሚወደው እንጀራ በወጥ ነው የሚወደው እሱ። በቃ ሪል አበሻ ነው እሱ። እና እሱን ያው እንሰራለን እንደዚህ አይነት ነገር። ግን ያው ለፍጥነትም ለልጆችም ለቫራይቲም ደግሞ አንዳንዴ ያስፈልጋል። ለዛ እንሰራለን እሱ ነው። ይወዱታል በጣም። አሁን ዜማ ትልቁ ማለት ነው እሱ በጣም ይወደዋል። በፍቅር ነው የሚበላው። እኔም ወዳለሁ። ተቃጠልኩ። እግዚአብሔር እቺ ነገር ጥሩ ናት። እንበይ ዛሬ አለቀ። እያስለቀስሽ ነው። ቤት ያቃጥላል ሽንኩርቱ። ሽንኩርቱ በጣም ነው የሚያቃጥለው። እንግዲህ እዚህ ጋር እንትን ልጣጩ ማድረግ ነበረብኝ መሰለኝ። የሚያሳየው ሽንኩርት አካባቢ እሱ እንደማትጋ አንቺም ቀደም ብለሽ ነግረሻል፣ ጽዳት ላይ ምናምን። አዎ፣ እኔ ምግብ ላይ ብዙም አይደለሁም። አዎ፣ ለነገሩ ዘመኑ እኮ አሁን መፍጨትም ይቻላል። አዎ፣ እንዲሁ ካሜራ ላይ ምኑን ሰራሽ እና የተፈጨ ይዘሽ መጣሽ እንዳልባል ብዬ ነው። እና ግን ያው ይሄ ሙያ ነው። ደስ ይላል በጣም። ሶፍት ልስትሽ? እሺ። ያው እንግዲህ እኔ ብቻ አይደለሁም፣ አንቺም እያለቀስሽ ስለሆነ አላለቀስኩ። በጣም ቅርብ እንትን ወዳጆች ነን ከሽንኩርት ጋር። ሽንኩርት አለን። እዚህ ጋር ደግሞ ቲማቲም አለ። ያው አንዳንድ ሰው ቲማቲም እንደዚህ ጮክ ብሎ ሲታይ ብዙም አይወድም። እኔም እንደዛ ነኝ። እና ትንሽ ደቀቅ ቢል ለእይታ ጥሩ ነው። ደስ ይላል። ያው ሁሉንም ነገር መያዘው ቆንጆ ነው በጣም። እሺ፣ ያው እየተቀቀለ የነበረው እንቁላልም ደርሷል። እዚህ ጋር የሚከታተፉት ተከታትፈዋል። አሁን እንግዲህ መለወስ ነው የሚቀረን ማለት ነው። ኦኬ። ፌቪ ማህበራዊ ህይወት ላይ እንዴት ነሽ? ማህበራዊ ህይወት ላይ
ያው ጎበዝ ነኝ። ጊዜ አለሽ? ጊዜ አለሽ? ባለኝ ጊዜ ሁሉ እንትላለኝ ሳተፋለሁ። ከኔ ልክ ባለቤቴ ነው እንደውም እንደዚህ አይነት ነገሮች ላይ ትንሽ አይወድም። ድሮ እንደውም እንደተጋባን ሰሞን በቃ ሰርግም ይሁን ምንም ይሁን ለምንድን ነው አብረኸኝ የማትሄደው ምናምን በቃ ጸብ ነበረ። እንግዲህ እስኪ ያው ስትጋቢ እስክትግባቢ ድረስ ትንሽ ችግር ነበር። በኋላ ላይ ግን በቃ ባህሪው ስለሆነ ምንም አይደለም። አሁን ሽንኩርትን አስገብተናል፣ ቃሪያ አስገብተናል፣ ቲማቲም አስገብተናል። ደስ ይላል። ሽንኩርቱ ግን እንዳይበዛ ትንሽ እንተዋዋለን። አዎ። ከዛ ደግሞ ቱናውን ያው ዘይት ማልጠቀምበት ብዙዎች ዘይት ያደርጋሉ፣ ግን ቱናው ራሱ ያው እንደምታዩ እዚህ ላይ ዘይት ስላለው ብዙም እና ትንሽ እዚሁ ላይ እንዳለ ደቀቅ ደቀቅ እናደርጋታለን። ሁሉም ላይ እንትን እንዲል አንድ ቦታ ብቻ እንዳይሆን ለቀቅ ለቀቅ እናደርገዋለን። ከለሩ ራሱ ያምራል በጣም። እስቲ ስታደባልቂ የሆነ ጥሩ ነገር እንደሚወጣ አትጠራጠሪ። አይ ያስታውቃል። ቃሪያ ስላረግንበት ትንሽ ብቻ እንጨምርበት። ቅድሚያ አድርገናል ትንሽ ብቻ። ያው እኔም ብዙም ለቃሪያ አልወድም፣ ግን ያው ለእይታም ለቴስትም ቃሪያ ጥሩ ነው። ለልጆች ሲሰራ ባይደረግ እንደየልጆች። እዚች ጋ ጨውና ቁንዶ በርበሬ ያለንም፣ ጨዋንም ትንሽ ብቻ፣ ቁንዶ በርበሬውም እንዳይበዛ እንደዚህ እናደርጋለን። ከቻፑ መጨረሻ ላይ ነው የምናደርገው። እንትን እንቁላሉን እንከትፋለን። ያው እንቁላሉን አስኳሉን ስለማልወድ አልጠቀምበትም። አውጥተሽ ነጩን ብቻ ነው። አዎ ችኛዋን እናወጣታለን። ችንችን እኛ ብዙም ስለማልወዳት እንተዋታለን። ያው እነሱ ግን እንደሚመቻቸው ሰው እንደፈለገው አዎ ቢገባ ምንም አይደለም። ያው ቴስታችን የሰው ሁሉ ስለሚለያይ ከዚህም የተለየ አድርገው ብዙዎች ይሰሩታል። ያው እንደምናየው ግን እኔ ይሄኛውን አልወደውም። ቆንጆ ነው በጣም። ይሄኛውን እናውጣትና ከልጆች ጋር ያለሽ ነገር እንዴት ነው? በጣም እኔ ልጆቼን በጣም ነው የምወደው፣ በጣም ነው የማቀርባቸው። ያው እንግዲህ ስለ አንደኛው ነው አሁን ማውራት የምንችለው ስለ ትልቁ፣ ስለ ዜማ። ዜማ በቃ ያው እንደ ስሙ ዜማ ሆኖልናል በቤታችንም። ደስ ይላል። ዝማሬው በጣም ነው የሚወደው። ያው እንግዲህ ብዙ ጊዜ ቪዲዮ ምናምን ዩቲዩብ ላይ ምናምን እንደዚህ ወይም ፌስቡክ ላይ ስለቅ ታያለሽ። አዎ በጣም ጎበዝ ነሽ። ፋሚሊ ነክ ፎቶዎችን በመልክ አዎ፣ በጣም ቤተሰብ በጣም ነው እንዳልኩሽ ነው፣ በጣም ነው የምወዳቸው። እና የወንድሞቼ ልጆች ምናምን እንደዚህ ልጅ ነገር ብቻ ወዳለሁ በጣም። ድሮ የልጅም ማስተማሪ ነበርኩኝ። ደስ ይላል በጣም። አዎ ልጆች አስተምር ነበረ። ቺን ደቅቅ ደቅቅ አድርገን ከትፎታለን። እሺ አሁን እንቁላሉን እናደርጋለን። እዛ የቀረን እንግዲህ ማዮኒዝ ነው። እሱን መጨረሻ ላይ ዋው። ልጆች ይህን ምግብ ላይ ወዱት አይችሉም። እያየን ደግሞ ያነሳ የመሰለንን እንጨምራለን። ደስ ይላል በጣም። ያው ማዮኒዙ እንዲያያዝልንም ስንበላው ያመለጡን እንዳይወድቁ ታይ ቴስቱም ደግሞ በጣም ያጣፍጠዋል። ቱናውና ማዮኒዙ በጣም ልጆች ደግሞ ይወዱታል። በጣም እነዚህ ነገሮች ቴስት ከቻፕ ማዮኒዝ ደስ ይላል በጣም። እንዴት ነው ስታዩ? በጣም አላጓጓሽ? በጣም አጓጓሽ። ቶሎ አልጨርሳችሁ። ይኸው በቃ እጅ ነች። ኦኬ ከቻፕ ዙ ውስጥ አይገባም? ከቻፑ አይገባም። ቺፕስ ቢኖረን ደግሞ ከአጠገቡ እናደርጋለን። በኋላ መጨረሻ ላይ ስናቀርበው ማለት ነው።
እሱም ያምራል ግን እንዲሁም ከቻፕ በጣም ነው ያምራል በጣም ያው እዚህ ጋራ ዳቦ አሉ ዳቦውን ቶስት ማድረግ ይቻላል የፈለገ ሰው ጠብሶ መጠቀም ይችላል እኛ እንደዚህ ሆነ እናደርገው ዛሬ እንትን ራሱ አለው ይሄ ማዓዛ አዎ ደስ ይላል በጣም ቆንጆ ነው በጣም ስለን እዛ ዳቦ እዚህ ጋር አለን ብዙ ነው አዎ ለጊዜው ለኛ ቺኛውን ብቻ ነው የምንጠቀመው እንዳልኩሽ ነው ያው የኔን ቴስት ስለሆነ ተጠየቅኩት አዎ የራሴን ነው ሰራ ነው ያን እንደየቤቱ አዎ ስለዚህ ለምን ደሞ እንትን ለማየስ ስቴክ ደሞ በደንብ ይብቃቃልናል እንደዚህ ሰርተሽ ያብዙ ዳቦ ይሆንልሻል ቁርስ ላይ አዎ ደስ ይላል ደሞ የሚገኙም ናቸው ቀድም እንዳልነው በጣም ቆንጆ ነው ልጆች ይወዱታል አንበላም ሲሉን እንዲቀየር አድርገን አዎ ለልጆች ሲሆን ቃሪያውን ምኑን እንተውናል ለነሱ ቴስት ብቻ እንዲሆን እናደርጋለን ዋው በጣም ቆንጆ ነው ባለሙያ አይደለም ብለሽ የጀመርሽው አውቀሽ ነው አይ ጎሽ እንደዚህ ምስክርነት ምሰጥ ሲገኝ ጥሩ ነው ቆንጆ ነው በጣም እዛ እቺና ረጋታለን ማለት ነው ዋው በጣም ቆንጆ ነው እስቲከና እስቲከና ከዛ ግን ያው የዘንም መብላትም መብላት ስለሚለን ስለማይመቸን እናደርጋለን እንደዚህን ቆርጣታል አንቺ እንደውም የሆነ ልምድ ያለሽ ነገር ነው ትመስል እ ራስሽን አጣጥለሽ ሙያ በልብ ነው ቅድ ስለም በዚህ በኩል ያው እንደምታዩት ክለቡ በዚህ መልክ አልቋል ቺፕስ ቢኖረው መልካም ነው ለዛሬ እኛ ቺፕስ አላጸጋጀንም እንጂ ቺፕስ ቢኖር መልካም ነው ግን ከቻፕ ብቻውንም ከዚህ ጋርም ስለሚበላ እሱን እኛ እንጠቀማለን ዋው በጣም ነው ፌቪ የሚያምረው በእውነት ለመብላት እኮ ጓጓል ቆንጆ ነው በጣም እንደዚህ ይላል ያው እዚህ ጋር እንደምታዩት ብዙ ለብዙ ዳቦ ይበቃል የተሰራው ትንሽም ቢመስል ግን በኋላ ሲደባለቅ ብዙ ነው የሚሆነውና ለብዙ ይሆናል እንግዲህ ይሄን ይመስላል እንግዲህ የተሰራ ማለት ነው ያው ተመልካቾች እንግዲህ እንደምታዩት የመጨረሻው እንደዚህ ሆኗል ቆንጆ ነው በጣም እስቲ አንቺ ደግሞ ቅመሽውና እምትይውን እንስማ አይ ሲታይ ራሱ እኮ ምንም ባይቀመስ ራሱ ይሄ እስቲ ግን ከቻፕ ስለላለው እንትን አይ ሚን እንዲ ለማቆስ ስለላለው ከብዳል አዎ በጅሽም ብትሆን አዎ እንደዚህ ልቅመስ ግን በጣም ቆንጆ ነው በጣም ባለሙያ ነሽ ያው ባለሙያ አይደለም ብለሽ ጀምረሽ አስደንቀሽና እንደንጀራ ነው የበላሁት አይደለ እንዲዞ መብላት ስለማይመች አዎ ዋው በጣም በእውነት እሺ በጣም ነው የሚገርመው ተመልካቾቻችን እንግዲህ እንደምታዩት ምግቡ አልቆ በጣም በዚህ ሁኔታ በጣም በሚያምር ሁኔታ ደሞ ቴስቱም በጣም ቆንጆ ነው ቆንጆ የሆነ ሙያ አይተናል እናንተም ቤታችሁን እንደምትሞክሩት ተስፋ አድርጋለሁ እንግዲህ ከፌቪ ጋር የነበረን ቆይታ ይሄን ይመስል ነበር በጣም ብዙ ተጠቅመናል በኩሽና ቆይታችንም በጣም ቆንጆ ነበር ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ እስከዛው ደህና ሁኑ